እንዴት ነሽ ኢትዮጵያ? እንዴት ነሽ ሀገሬ? እኔነቴን ማያ የኔነቴ ክብሬ፣ የጀግንነት አርማ የክብር ዝናሬ፣ የእኛነት ማሰሪያ የእኛነት ድማሬ። እንዴት ነሽ እምዬ? እንዴት ነሽ ሀገሬ? በእኛ ዘመን ትውልድ ካንቺ ምድርማ ሴረኛው ወያኔ ዘረኝነት ዘርቶ ዘረኝነት በቅሎ አሽቶ ጎምርቶ የግፍ ጽዋ ሞልቶ በደል ልኩን ስቶ ሰውነት ተረስቶ ከአውሬ ጋር ተስማምቶ ከሰይጣን ተጋብቶ እርኩሰትን ወዶ ዘረኝነት ወልዶ ትውልድሽ ተገፍቶ ትውልድሽ ተሰዶ። አየሽ ኢትዮጵያዬ፣ ተመልከች ምድርሽን፣ የማይካራው ፍጅት የመተከል እልቂት፣ የአኬልዳማ ምድር የጥቁር ደም መሬት፣ የወለጋ ዋይታ የግፍ ስቃይ ገፈት፣ የግፍ ቁና ስፍር የደም ፍሰት ግብር፣ የጭካኔ ጥግ ቁርሾ የመሰይጠን ግብር እርሾ፣ ከሰማያዊ ሰማያት መጥቆ የእግዜሩን እጅ ናፍቆ ከመንበሩ ዘልቆ የፍርዱን ቀን ሽቶ አብዝቶ የጮኸው የምድር ተቅበዝባዥ የሀገር ምሰሶው፣ ከምድር ያረዱት መድረሻ ያሳጡት፣ እንዴት ነው አማራው? እንዴት ነው ወጋግራው? እምነትና አገሩን ከልቡ ሰሌዳ፣ ከእውነት ሰገነት ከህሊና ጓዳ የማይነጣጥለው ሀገርን መስርቶ በሀገር ያልኖረው፣ ምድር ላይ ያረዱት እንዴት ነው አማራው? እንዴት ነው ኦሮሞ፣ ትግራይ ከጉራጌው፣ ከምባታ ሀዲያው፣ አፋርና ስልጤው፣ ቤንሻንጉል ጋምቤላው፣ ደቡብ ወላይታው፣ ሶማሌ ሲዳማው? እንዴት ነው እንዴት ነው እንዴት ነው እንዴት ነው ወገኔ ህብረ ኢትዮጵያዊው? አየህ እግዜሩ ባለብዙ ስልጣን ባለብዙ ክብሩ፣ ያ ሁሉ መከራ ያ ሁሉ ፈተና ሀገር በወደደ ሀገር ባስከበረ አንድ ሀገር ኢትዮጵያ ብሎ ባዋቀረ ፊደላትን ቆጥሮ ጥበብ ባስተማረ ሀገር ማለት ሰው ነው ሰው ማለትም ሀገር ብሎ በመከረ ሀገርን መስርቶ በሀገር ያልኖረ ጥፋቱ ምን ሆኖ ከምድር እናጥፋው ተብሎ ተመከረ። እንጅማ እግዜሩ እነኛ ባንዳዎች ሊቀ ሰይጣናቱ ትነግና ሸኔ አማራን ለማጥፋት የተወዳጁቱ ይኸው ዛሬን ግና ለሁሉም ጊዜ ያለው እንዳለ ጠበብቱ ንስሩ ሆኖ ተነስቶ እናጥፋው ያሉቱ ጊዜውን ቀምሯል። እንግዲህ ይበቃል፣ የግፍ ጽዋ ሞልቷል፣ በደል ልኩን ስቷል ብሎ ተማምሎ በአንድነት ተነስቷል። በኢትዮጵያ ምሎ ሰንደቋን አንስቷል። ስማኝማ አማራው ኅብረ ኢትዮጵያዊው፣ አንተን የነኩለት ሊለያዩ ወደው የተማከሩበት ምክራቸው ፈረሰ። አንድነትህን ነጥቀው ልዩነትን ዘርተው ሊያጠፉ ሲጥሩ ሐሳባቸው መክኖ እንደ ቦይ ፈሰሰ። መለያየት ተበጠሰ፣ አንድነቱ ተቀደሰ፣ አንድ መሆን ተደጎሰ። መሃላችን ጥል ተሽሮ ፍቅር ነገሰ፣ የድል ችቦ ተለኮሰ። እኩይ ሴራ ተቀበረ፣ የድል ብስራት ተበሰረ። መለከቱ ተለፈፈ፣ ነጋሪቱ ተጎሰመ፣ የአዋጁ ቃል ተነገረ። አዋጅ አዋጅ አዋጅ! የኢትዮጵያ ልጇ የሆንክ ሁሉ ስማ፣ ላልሰማው አሰማ። የእናት ኢትዮጵያ ክፉ አሚኬላ ዘረኝነት ይጥፋ፣ በደምና በአጥንት ቅጥሮቿ ተከብረው ዝናዋ ይስፋፋ የሚል አዋጅ ወጥቶ አዋጅ አዋጅ አዋጅ! የኢትዮጵያ ልጇ የሆንክ ሁሉ ስማ፣ ላልሰማው አሰማ። የእናት ኢትዮጵያ ክፉ አሚኬላ ዘረኝነት ይጥፋ፣ በደምና በአጥንት ቅጥሮቿ ተከብረው ዝናዋ ይስፋፋ የሚል አዋጅ ወጥቶ ሕዝብ ከሕዝብ ተማክሮ በአንድነት ተስማምቶ ንስር ሆኖ ተነስቷል። በእምዬ ምሎ ሰንደቋን አንስቷል። እና እንደነገርኩህ እኔ እናንተ ያለን ኢትዮጵያ አታዝንም፣ አንገቷን አትሰብርም፣ ሀገር አታለቅስም። ለዚህም ማሳያ ምስክር አልጠቅስም፣ የአባቶችህ ልጅ ነህ ታሪክ አይወቅስህም። እናም ወገኔ ሆይ እናም አንተ አማራው
እናም ወገኔ ሆይ ሀገርክን ለማዳን ሂድ ተመም ኢትዮጵያህን አድን መክትና አንክት ለምየም ዝመት ጋራሽን ተረሩን ሸለቆ ሜዳውን ተራራ ጉድባውን የኔም ትውልድ ጠንደቋን ለማልበስ በሰንደቋ ምሎ የኢትዮጵያ ክብሯ ሰንደቋ ነው ብሎ ሰው ወድቋል ሰው ሊያደን ሰውነትን ከፍሎ አየህልኝ ጓዴ እይልኝ አማራው አንተ ያገሬ ዋልታ የኢትዮጵያ ጀግና የኢትዮጵያ ለኝታ አንተ ክንደ ብርቱ ነበልባል እሳቱ ፍምሳት ረመጡ ለብልበው ለብልበው መድረሻ አሳጣው ክንድህን ይወቀው ልብህን ይቅመሰው የይሁዳ ልጁ ባንዳነት ግብሩ ነው እና እንደነገርኩ ከኢትዮጵያ በላይ አንዳች የለምና በተራሮች አናት ጠላትክን ቅበረው ዶጋመድ አድርገው በወርቅ ብራና ላይ በደምና በወዝ ታሪክህን ጻፈው ኢትዮጵያ የሚል ስም በክታብ ክተበው ካንገትህ ሰረው በልብህ ቅበረው ዋ የትውልድ ያለህ የደም ስር ቋጠሮ ሮዴት አለህ ወዴት ነህ ዘንድሮ አማራው እያሉ ዛሬ የሚጠሩሃል የኢትዮጵያ ተስፋ አንተነህ ይሉሃል ሰውን በሚዛኑ በሰውነት ክብሩ በሰውነት ስሌት በስራ ምግባሩ መዝኖ ሰፋሪ ጀግንነት ተግባሩ የድል ችቦ ለኳሽ የትንሣኤ ወራሽ የድል ዜማ ቀዳሽ አማራው አማራው ኅብረ ኢትዮጵያዊው የምዬ ተስፋዋ አንተነ ይሉሃል የደግነትና የጀግንነት ሚዛን ብለው ይጠሩሃል አማራው አንተ የአገር ወጋግራው ትግራይ ወላይታው ደቡቡ ኦሮሞው ከምባታ ሀድያው አፋርና ስልጤው ቤንሻንጉል ጋምቤላው ሶማሌ ሲዳማው የምዬ ኢትዮጵያ የቁርጥ ቀን ልጇ አጥንቱን ከስክሶ ደሙንም አፍስሶ እንደ ሻማ ቀልጦ መስዋዕትነት መርጦ ሲሞት እንኳን ካለም ኢትዮጵያ ወይ ሞት ማለትን አልተወም እና እንደነገርኩህ ይፍሰስላት ደምህ ይከስከስ አጥንትህ ትንሣኤን አብስራት እንደ ሻማ ቀልተህ እና እንደነገርኩህ ይፍሰስላት ደምህ ይከስከስ አጥንትህ ትንሣኤን አብስራት እንደ ሻማ ቀልተህ